ትላንትና አራት ወር ሙሉ ኒኒቨር ትመስክር፣ አራት ወር ሙሉ ይህ ህዝብ መከራ ወድቆበት ማንም ሳግዘው፣ ወደ ሸዋ ስንሄድ ግን ወሎ ፈርጣጭ ተባለ። ነው እንዴ? ደግሞ የመሃል አምባ ዋናው ፈርጥ በመሆኑ ብዙ ገድል የሰራ ጀግና ቆራጥ ነው። የመሃል አምባ የአማራ ምሰሶ ማለት ይቻላል። ይማም አሸብር በእውነት ሞት ያስፈልገዋል። የፋኖ ወታደር ነኝ ብሏል ሼህ አብዱራህማን። ሼህ አብዱ መሐመድ ነው። ሼህ አብዱራህማን መሐመድ ሞራል ስጡልን። ሞራል ያስፈልጋል። አዎ፣ ዛሬ በጣም የሚያስደስት ነው። ክላሽ ነው። ከምስራቅ አማራ ወሎ ግንባር አዛዥ ከሻለቃ ዋርካው ፋኖ ምሬ ወዳጆ ክላሽ ተሸልሟል። ዛሬ ደግሞ የመሃል አምባ ዋናው ፈርጥ በመሆኑ አጠር ያለ ንግግር ነው። ሰምቶኛል። አጠር ያለ ንግግር እንዳልኩኝ እንዲናገር እድሉን እሰጠዋለሁ። ቢስሚላህ አርህማን አርሂም። በመጀመሪያ ስለተፈቀደልኝ እያመሰገንኩ አጠቃላይ ታዳሚያን ሁሉ እንዲሁም በየተለያየ መስሪያ ቤት ተጠርታችሁ የመጣችሁት ባለስልጣን ሁሉ እንኳን ለዚህ የፋኖ ምርቃት አላህ በሰላም አደረሰን። እኔ ግን ዛሬ ኸዳም ነኝ፣ ዝግጅት የለኝም። ግን የዛሬን ቀን የተደሰትኩኝ ሳምንቱን ሙሉ ተደስቻለሁ። ዛሬ ደግሞ በጣም ነው የተደሰትኩት። ወላሂ በጣም ነው ሆዴ የሞላው። እና አንድ አደራ የምለው አሁንም መሃል አምባ ግፍና መከራ ካለፈባቸው ሀገሮች የመጀመሪያ ማለት ይቻላል አንዷ ናት። ያ እንደመሆኑ መጠን መነሳሳት የለም። አሁንም ወጣቱን እወቅሳለሁኝ። የሚገርማችሁ ነገር በአምሳና በስልሳ ዓመት የሚገመቱ ከኛ ጋር ሰልጣኞች አሉ። ልጆቻቸው ግን ፑል እና እንትን የሚጫወቱ ሰዎች አሉ። ለምን እንደዚህ ይሆናል? እንደው ቢያንስ መሃል አምባ ወጣቶች ሙተዋል። ትላልቅ ሰዎች ሁለት ሰዎችን የሃይማኖት ሰዎችን አጥተናል። እኔን ያስተማሩኝ ሸህ ሙስጠፋ ዑመርና መምሬ ዳኛው በጁንታው ምክንያት ሙተዋል። ስለዚህ የእነዚህ አባቶቻችን የሃይማኖት አባቶች መሪዎቻችን የወጣቶቻችን መከራ እንደ መከራ ሳይመስላቸው ዝም ብለው በየተለያየ ቤቱ የመሸጉ ወጣቶች አሉ። አሁንም ጊዜው ቅርብ ነው። ተነሱ፣ እንታጠቅላለሁ። ሌላው ሁለት አደራዎች አሉ መጨረሻ የማደርጋቸው። አንዱ የታጠቃችሁ ኃይሎች ጠላቶቻችን በግልጽ ወጥተዋል። ሀታ የአባትህ ገዳይ እንኳ ቢሆን ሸይጧን የማይገባበት የለም። አነሳስቶን ደም የተጋባ ነው። እንርሳው። ጠላቶቻችን የአያት የቂማቶቻችን ቆለጥ የቆራረጡ አሁንም ህዝባችንን ያሰደቱና የሃይማኖት ተቋማታችን ያዘጉ ጁንታዎች በግልጽ ወጥተውልናል። ወደ እነዛ ነው ግንባራችን መዞር ያለብን። የእርስ በርስ ጦር ከአሁን በኋላ ላላህ ብላችሁ መቆም አለበት። ግድያ መጀመሪያ ሲጀመር የአደም እና የሐዋ ልጆች ሀቢል እና ቃቢል የሚባሉ ናቸው የጀመሩት። ቃቢል የሚባለው ሀቢልን ወንድሙን ገደለው። እስከ አሁን ድረስ የቂያማ ቀን ድረስ የሚገዳደሉ ሰዎች ወንጀል በዛ ነው የሚጻፈው ይባላል። ስለዚህ በጣም አጸያፊ ነው። ወንድማማችነታችንን ጠብቀን ወደ ጠላቶቻችን አንድ ሆነን እንትን ማለት አለብን። ሁለተኛው አደራዬ ነቢዩ ዓለይሂ ሰላቱ ወሰላም ላተተመነው ሊቃአ አልዓዱው ፈኢን ለቂቱሙሁም ፈትቡቱ፣ ጠላቶቻችን ጋር በተገናኘን እያላችሁ
አትመኙና አትሮጡ። ከተገናኛችሁ ግን አንድም ሰው ሁለቱ ነው በእንኳ ቢመጡ እንዲያታፈገፍግ ነው ያሉት። ስለዚህ አይተናል ግንባሩ ያሉት ወንድሞቻችን ሳይሞቱ የሚፋለሙ ሳይሞቱ ስደት የሄዱት ሰዎች ሙተዋልና ሞት በአላህ እጅ ናት። ምንም የተደገነው ቢደገን አላህ ያልቆረጠባት ነፍስ ልትቆረጥ ስለማትችል ሁላችንም ወደ ግንባር ኢንሻአላሁ ተዓላ ትግራይ ውስጥ ያሉትን የሃይማኖት አባቶች እና አንዳንድ ደህና ሰዎች እንድ ቶሎ ብለን እንድረስላቸው። ወሰላሙ አለይኩም ወራህመቱላህ። እሺ እናመሰግናለን። ሞቅ ያለ ሞራል ስጡልን፣ ሞራል ስጡልን። ሞራል ያስፈልጋል፣ በእውነቱ እጅግ በጣም ሞራል ያስፈልጋል። በነገራችን ላይ ወንድሙም እዚያው አብሮት እየሰለጠነ ይገኛል፣ የሱ ወንድም ማለት ነው። በእውነት በጣም ነው ሰይድ አይፈሬ መሐመድ ይመስለኛል ስሙ። ሞራል ስጡልን፣ ሞራል ያስፈልጋል። እጅግ በጣም እናመሰግናለን። ክብር ይስጥልን፣ ከልብ እናመሰግናለን። ክብራትና ክብሯን እንግዶቻችን በድጋሜ እንኳን ደህና መጣችሁ። አሁንም ፕሮግራማችን ይቀጥላል። በመቀጠል የሚሆነው ወታደራዊ ትርኢት ይሆናል። ሰልጣኞች ወታደራዊ ትርኢታቸውን የሚያሳዩበት መሀል ላይ ይገናኛሉ። ሻለቃ እሱ ላይ ትቆምላቸዋለህ። አዎ፣ ወደ አንተ ነው የሚመጡት። ሌሎቻችን እባካችሁ በክብር ባንዲራ ሞቅ እያደረጋችሁ በክብር የባንዲራ ርክክብ ስነ ስርዓቱ ይከናወናል። በእውነት ለዚች ሀገር ከፍተኛውን ገድል የሰሩ ጀግኖቻችን መሃላችን ላይ ይገኛሉ። ብርዱን፣ ፀሐዩን፣ ዝናቡን፣ ሁሉም ተራራ ሸለቆውን ሁሉንም ተቋቁመው ደከመን ሰለቸን ሳይሉ ለሀገራቸው ለህዝባቸው ከፍተኛውን ገድል የሰሩ ናቸው። ዛሬ ደግሞ የባንዲራ ርክክብ ባሳመነው ጽጌ ልጆች ርክክብ ይደረጋል። ይሄ ደስታ ነው። ይሄ የማንነት ጉዳይ ነው። ይሄ የህልውና ጉዳይ ነው። ስለዚህ ሁላችን በአንድነት አማራዎች አንድ ሆነናል። ከእንግዲህ አንለያየም። እርስ በርስ ምስጢር እንጠባበቃለን። እርስ በርስ እምነታችን አንድ ነው። እርስ በርስ እንደጋገፋለን። አማራነትን እናስቀጥላለን። ፋኖ አለኖይ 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 አማራ ጁንታ ወይታ አባቱ። እሺ ርክክቡ ሊከናወን እንግዲህ ሞራል ስጡልን እባካችሁ። ተመልካቾች ሞራል ያስፈልጋል። ቸብ ቸብ አድርጉ እስኪ ሞራል። አረ ሞራል ያንሳል። አረ ዛሬ መሀል አምባ ምን ነካችሁ? አይከፈልበትም። እስኪ ሞቅ አድርጉት። አይከፈልበትም። እባካችሁ ሞቅ አድርጉላቸው። ለመሀል ለሳጅን ስትልኝ ማይኩን ሳጅን አበበ ማይክ ትቀበልና የስልጣናውን ይዘት በማይክ ታከናውናለህ ማለት ነው። እባካችሁ ሞራል ስጡልን። ሞራል ያስፈልጋል። እጅግ በጣም ሞራል ያስፈልጋል። በእውነት በጣም ነው የሚያኮረው የሚያስደስተው። ኧረ መሀል አምባዎች ሞራል ያንሳል፣ ሞራል ያንሳል። የባንዲራ ርክክብ ስነ ስርዓቱ እየተከናወነ ነው። በክብር ነው እንግዲህ ባንዲራውን አቀባበል እየተደረገ ያለው። ሞራል ያስፈልጋል። ክብራትና ክብራን ሞራል ያስፈልጋል። የቁርጥ ቀን የአማራ ልጆች የባንዲራ ርክክብ ስነ ስርዓታቸውን እያከናወኑ ይገኛሉ። ሁላችንም በሞራል እንደግፍ እስኪ። ሞራል ያስፈልጋል። ሞራል እየሰጣችሁልን አዎ፣ ሞራል እየሰጣችሁ ሞራል በእውነት ያንሳል። ሞራል ያስፈልጋል። እባካችሁ ሞቅ ያለ ሞራል ስጡልን። በእውነት እጅግ በጣም የሚያኮራና የሚያስደስት ነው። እጅግ በጣም የሚያስደስት ቀን ነው ዛሬ። ዛሬ የአማራ የቁርጥ ቀን ልጆች ፋኖ ያሳምነው ጽጌ ልጆች ዋርካው ምሬ ወዳጆ ርክክብ ስነ ስርዓቱን በክብር ከልጆቹ እየተቀበለ ይገኛል። ተመልካቾች ግን ሞራል በጣም ያንሳል። በእውነት ሞራል ያንሳል። ምንድን ነው
ሞራል ያንሳል። ምሳሌ በላችሁ መደይ አራይ ከፈለ በተን ቻብቻ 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 አው ኪነብ ስስኪ ወደረና አናገዛቸው ስቲቭ ያስፈልጋል። አንሳዋል፣ ሞራል አንሳዋል በጣም። በነገራችን ላይ ከሰልጣኞች መካከል የ80 አመት ሰልጣኝ አለ፣ ሰልጣኝ ፋን ዋጊያሌው ንጉስ 80 አመታቸው ነው። እንግዲህ በእውነት እጅግ በጣም ነው የሚያስደስተው። ሞራል ስጦለን። እሺ እናመሰግናለን። ርክክብ ተደርጓል። ክብር ወደ መቀበጫቸው። ሞራል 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 ቺ አው እናመሰግናለን። በእውነት በጣም ነው የሚያኮራው። በጣም ያስደስታል። ከልብ ከልብ እናመሰግናለን። ታንኪ ዩ ኪሞንደስ ከዚህ በኋላ ማለት ወራፊት ሃይ ትዕይንታቸውን እንደምትመለከቱት ጀምረዋል የመሃል አምባ ፋኖች። መሃላቸው ላይ እንደምታዩት ለመሃል አምባ ከፍተኛውን ትግል በዚህ እድሜው በጀግንነት በቆራጥነት መሃል ላይ እንደምታዩት አለ። ሰልፈኛ ቀየተ አብረ ሰላም በል ከኋላ ከሰልጣኞች ኋላ ብቻውን የቆም አለ። የተንቀሳቀሰ መታዩት ብዙ ገድል የሰራ ጀግና ቆራጥ ነው። የመሃል አምባ የአማራ ምሰሶ ማለት ይቻላል። ይማም አሸብር በእውነት ሞራል ያስፈልጋል። ጀግና ነው ያልተነገረለት። እጅግ በጣም 27 28 29 30 ጁንታዎችን በመደምሰስ ገድል የሰራ ነው ብቻው። በእውነት ሞራልና ክብር ያስፈልጋል። ብዙ መሳሪያዎችን አምቡላንሶችን መሳሪያ የጫኑ መኪኖችን ገድል ሰርቶ የተረከበ ነው። ሞራል ያስፈልጋል። አው ጀግና ክብር ለሚገባው ክብር ለሚገባው ክብር እንስጥ የምንለው ለዚህ ነው። ሀገራችን ላይ ብዙ ይሄ ፊት ለፊት የምታዩት ተራራ ይታያችኋል። ፊት ለፊት የመሃል አምባና አካባቢዎች ብዙ ወጣቶች አልቀውበታል። የመከላከያ ሰንሰል የሚባለውን እያደረሱ አብረው ይዘው በዚህ ተራራ ላይ ብዙ ብዙ መከራ ብዙ ግፍ ብዙ መስዋዕትነት ተከፍሎበታል። መቼም የመሃል አምባና አካባቢ ማህበረሰብ አይረሳም። ስለዚህ በጣም በበሳል ሁኔታ ነው ስልጣናው። አው አርማቸው ከኋላ ባለሽርጡ ሚል ነው። እጅግ በጣም ታሪክ የሰራ ነው። በነገራችን ለፊት ወይም ከዚህ ወረራ በፊት የኛ አካባቢ ሰው ሽርጥ ለብሶ ወደ ከተማ ሲሄድ እንደ መሳቂያ ይታይ ነበር። የሽርጡ ሚስጥር የሽርጡ ጀግንነት ምን እንደሆነ ደግሞ አገር አልፎ ዓለም አውቆታል። አይደለም እንዴ? ሲለ ባለ ሽርጡ ወቅ ያነበራል። አዎ ሁሉ ነገር በስልጠና ነው የሚሆነው። ሁሉ ነገር ሲሰለጥን ሰው ጀግንነቱን ማንነቱን የሚያሳይበት ነው። ስልጠና ሳይታገዝ ግን እግራችሁን የምታነሱ ተጠንቀቁ። በኋላ ተፈርጥቆ ሕክምና እንዳትልል ባካችሁ። አለ ሞራል ሞራል ስለው ባካችሁ ሞራል ያስፈልጋል። መሃል አምባ ዛሬ ፈዛችኋል። አዎ ጀግና ለጀግና እንደዚህ ነው ክብር ሲሰጣት። ሞራል ያስፈልጋል። ማለው ብዙ ስራዎችን ሰርቷል። እያመመው እየተቸገረ ግን ፋኖነትን አማራነትን ለማስቀጠል ከፍተኛውን ሚና የተጫወተ ወጣት ነው። ሊመሰገን ይገባል። እጅግ በጣም የምንኮራበት አሉን ከምንላቸው ያለው ነው። እንኳን ደህና መጣ ወንድማችን። እንኳን ደህና ቆያችሁኝ። እግዚአብሔር እንኳን ለዚች ቀን አደረሰን። ሁላችሁም ፈጣሪያችሁን አመስግኑ። አረ ጭብጨባ ያንሳ ለፈጣሪ ባካችሁ። እሱ በሰራው አካል ዛሬ እዚህ ቦታ ለመገኘት ብዙ መስዋዕትነት ተከፍሎ ነው።
ጂጂ ያለችው ነው። ለዛሬው ንጻነት በደምና ባጥንት ነው የቆምነው። ዝም ብሎ ንጻነት አልመጣም። ክብር ለሚገባው ክብር ስጡ። ይህንን ለውጥ ላመጡ በሙሉ እባካችሁን ክብር ስጡ። ያለ መስዋዕትነት ለውጥ የለም። ትላንትና አራት ወር ሙሉ ዩኒቨርሲቲ መስክር፣ አራት ወር ሙሉ ይህ ህዝብ መከራ ወድቆበት ማንም ሳግዘው፣ ወደ ሸዋ ስንሄድ ግን ወሎ ፈርጣች ተባለ። ነው እንዴ? አዎ። አድዋ የአድዋው ጀግና ማን ነው? እምዬ ምን ይልካረን። ዛሬ ግን አድዋ ታሪክ የተሰራበትን አገር አድዋን ትግራይ አገር ለማለት ወያኔ እየሰራች ነው። እኛ ታዲያ ምን ይልክ ልጆች ትግራይን እናስገነጥላለን እንዴ? እኛ ያለን ኢትዮጵያ ትፈርሳለች እንዴ? ያለ አድዋ ምን ይልክም ማሰብ አይቻልም። እኛ አባቶቻችን ልጆች ነን። ቅድም ፋኖ ምሬ ተናግሮታል። ፋኖነት ኢትዮጵያዊነት ነው። ፋኖነት እምቢተኝነት ነው። ፋኖነት ደመወዝ የለውም። ፋኖ ክብሩ አገሩ ነች። ፋኖን አፈርሳለሁ ያለው ይፈርሳል። ትላንት ኢትዮጵያን አፈርሳለሁ ያለው መለስ ዜናዊ ፈርሷል። ልታውቁ የሚገባው ማንም ሊከፋፍለን ይችላል። ኢትዮጵያዊነታችንን ግን ማንም እኛ በሕይወት እያለን እኛ የበላይ ልጆች ነን። እኛ የቴዎድሮስ ልጆች ነን። አጼ ቴዎድሮስ እኮ ዝም ብሎ አልሞተም። ኢትዮጵያ ስትፈርስ ከማይ እኔ የሽጉጥን እጠጣዋለሁ ነው ያለው። ምንም ከምንም በላይ ክብር። ትላንትና ስንት ኮሎኔሎች ራሳቸውን ራያ መሬት ላይ ራሳቸውን አጥፍተዋል። የአጼ ቴዎድሮስ ልጆቹ ነው። ደግሞ እኛ ያለን መሀል ሀገር አይደፈርም ብሎ ይኸውን ዩኒቨር ሌላ ቦታ እኮ እናንተ እኮ ታሪክ የሰራችሁ ሰዎች ናችሁ። እኛ ችግራችን ታሪካችንን መናገር አንችልም። ጨውም መጨመር አንችልም። ምንም መጨመር አንችልም። አይነታውን እንኳ መናገር አንችልም። ይህ ደግሞ በእኛ መካከል ያሉ ከፋፋዎች ናቸው። ወደርንም ጠላንም እኛ ንጉሱ ጀምሮ ወሎ ክፍለ ሀገር ወሎ ጠቅላይ ግዛት በሚባለው ወሎዬዎች ነን። አሁን ደግሞ ወያኔ ከመጣች በኋላ አማራ ክልል ከተባለ በኋላ አማራ ነን። በአማራነታችን አንደራደርም። አማራ ነህ ብሎ ለሚያጠፋህ አዎ አማራ ነህ ብለህ ትመክታለህ። እንደ አንድ ሁነህ ተማክረህ ማለት ነው። ብዙ አልበላችሁ እና አካባቢ እንትን እዚህ ቦታ የነበረውን መከራ ለማሳየት ሞክረናል። ችግረኞችም ፈልሰው በሄዱበት ሰዓት ለማሳወቅ ሞክረናል። የሚሰሙት ብዙዎች ናቸው፣ ግን የሚመጡት ጥቂቶች እየሆኑ አሁንም በቻላችሁት አቅም ሁሉንም ቦታ አይተናል። ውድመት አለ እዚህ አካባቢ ላይ። ለምን ጦርነቱ የተካሄደው በተለይ ሀብሮ ወረዳ ላይ ስለሆነ ይህንን የምትከታተሉ ሰዎች በሙሉ የማስተላለፍ አደራ አለባቸው፣ እኔን ጨምሮ። አሁን ጥላት በቆቦ ዙሪያ ነው ያለው። ይሄ ለእናንተ የሚነገር አይደለም። አሁንም ብዙ መስዋዕትነት ይጠብቀናል። መዘናጋት አያስፈልግም፣ መጠቋቋም አያስፈልግም። አንድ ሁነን አንድ ልብ መካሪ አንድ ልብ ነጋሪ ቃል ተናጋሪ ሁነን ወደ ግንባር ነው። ስለዚህ ሁላችንም ወደ ግንባር የመሄድ የታሪካዊ አደራ ነው ያለብን። እባካችሁን አንድ ሁነን። ቅድም ተብሏል፣ መሳሪያ እገሌ ያስታጥቀን እገሌ ያስታጥቀን አትበሉ። ራሳችሁ ታጠቁ፣ ራሳችሁ ሰልጥኑ፣ ራሳችሁ ተደራጁ። ትላንትና ፈርጥጦ የሄደ ካድሬ ዛሬ መጥቶ ምንም አይሰራም። በቃ ማወቅ ያለባችሁ ትላንትና ይህ ህዝብ መከራ ሲወርቅበት የት ነበረ? ዛሬ መጥቶ ኢመደበኛ እንትን መደበኛ እያለ እሱ መጀመሪያ እሱን ሞራሉ አለው ወይ? ሌባን ሌባ በሉት። ሌባ ሌባ ነው፣ ባንዳ ባንዳ ነው። ትላንትና ማን ለዚህ አካባቢ ሲሞት ሲዋደቅ እንደነበረ ስንቅ እንኳን ማቀበል ያልቻለ ዛሬ ኢመደበኛ ይላል። ትጥቅ ማቀበል ያልቻለ እየነገርናቸው ተተኳሽ የለም እያልን ተተኳሽን ግን ለጥላት እያስማረከ ሲሄድ የነበረ ካድሬ ዛሬ ኢመደበኛ ይላል። አመሰግናለሁ።
ሞራል ስጡልን እባካችሁ። ወቅ ያለ ሞራል ስጡልን። እናመሰግናለን እናመሰግናለን። በጣም በእውነት በጣም ነው የኮራ ነው። ዛሬ ትልቅ ቀን ነው። በጣም የሚያስደስት ነው። እውነቱን ነው።